የእግዚአብሔር መልአክ ስሙ ድንቅ ነው። ለጾር አሰረው ለማኑሄ እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ሚካኤል ድንቅን አደረገ። የእግዚአብሔር መልአክ ስሙ ድንቅ ነው። ለጾር አሰረው ለማኑሄ እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ድንቅን አደረገ። ከዳን ወገን የሆነ በእግዚአብሔር ያመነ ማኑሄ የሚባል ሰው የጌታ መልአክ ታየው። ሚስቱ መካን ነበረች፣ ልጅንም ያልወለደች። ሚካኤል ተገልጦላት በዘር ፍሬ ባረካት። የእግዚአብሔር መልአክ ስሙ ድንቅ ነው። በወፍራድ ባር ለጌዴዎን የተገለጠው እስራኤልን ከምድያም ታደገ። ኃያሉ ሚካኤል ድንቅን አደረገ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ክንድህ ላበረታ ተልክ ያለው ከጌታ አይዞ ጌዴዎን ያለው ቁርባኑን ያሸተተው ከእኛ ጋር ነው። ሚካኤል ሰልፋችንን ይመራል። የእግዚአብሔር መልአክ ስሙ ድንቅ ነው። በወርናው ድማ ሰይፍን ይዞ ቆሞ የታየው ዳዊት በመንቀጥቀጥ ፊቱን ፈለገ። ኃያሉ ሚካኤል ድንቅን አደረገ። በሦስት ቀን ቸነፈር እንዳትጠፋ ምድር ሰባ ሺህ ሰዎች ወድቀው መልአኩን በቃ አለው። ለምሕረት ይመጣሉ ለመዓት ይላካሉ። ሰይፉን ባፎቱ ፈቷል። ሚካኤል ለሕዝቡ ቆሟል። የእግዚአብሔር መልአክ ስሙ ድንቅ ነው። ስምዖን ጴጥሮስን ከወህኒ ቤት ገብቶ ያወጣው የእጆቹን ሰንሰለት ፈቶ አረገ። ኃያሉ ሚካኤል ድንቅን አደረገ። በጠባቂዎች መሃል ኬፋን ከእንቅልፍ አንቅቷል። የተዘጋውን ደጃፍ አልተሳነውን ማለፍ ሚካኤል የመራው ጴጥሮስ እግሩ የቀናው አውቆታል ልቡ በርቶ ዘለለ ስሙን ጠርቶ። የእግዚአብሔር መልአክ ስሙ ድንቅ ነው። ለጾር አሰረው ለማኑሄ እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ ሚካኤል ድንቅን አደረገ። የእግዚአብሔር መልአክ ስሙ ድንቅ ነው። ለጾር አሰረው ለማኑሄ እንደነገረው በመሠዊያው ነበልባል ውስጥ አረገ። ኃያሉ